የማታ ልመና የደከሙ ሁሉ ያርፉ ዘንድ በአምላካዊ ምሕረት ምድርን በጨለማ መጋረጃ የምትጋርድ ኃያል አባት ሆይ በዚህ ሌሊት እናርፍ ዘንድ በሰጠህን ምሽት ሰላማዊ ረፍትን መልካም መኝታን ተሰጠን ዘንድ እንለምንሃለን። ሰማያት ክብርህን ምድርም ጥበብህን ባህርም ኃያልነትህን ከዋክብትም ሥራህን የሚመሰክሩልህ አባት ሆይ በዚህ ምሽት ክብር ከፍታም ኃይል ጌትነትና ታላቅነት ለአንተ ይሁን። ጌታ ሆይ እንቅልፍ የሞት ምሳሌ ነውና ሁለንተናዬን ለአንተ አደራ ሰጣለሁ። ቅዱስ አምላክ ሆይ እኔ ባሪያ የመንግሥትህን መምጣት ዘንግቼ በምድራዊ ነገር በመባዘን በከንቱ እየተጨነቁ ባለሁበት በዚህ ጊዜ በጨለማው ዕድሜ እንዳልጠራ የንስሐን ጊዜ ስጠኝ። ቀኑ በጨለመ ጊዜ አንተ ሙሽራዬን የምቀበልበት መብራቴን እንዳይጠፋ የመምጣትህን ምልክት እንድላይ ሕግህንም እንድፈጽም የቀኑን ክፋት የዘመኑን መፍጠን እንዳስተውል አድርገኝ። ቸር አባት ሆይ በዚህ ሌሊት ከኔ ጋር ያሉትን ሁሉ ባርካቸው። ከሚያስፈራ የሌሊት ድንጋጤ ከዘራፊና ከነፍሰ ገዳይም ጠብቀኝ። የታመሙ ቢኖሩ ማራቸው፣ ያዘኑትን አጽናና፣ የታሰሩትንም ይፈቱ። በጠላት ወጥመድ ተጠልፈው በኑፋቄ በክህደት በጥንቆላና በሟርት በድፍረት ኃጢአት የሚዋትቱን ሁሉ መልሳቸው። ግድ የለሾችን ከእንቅልፋቸው አንቃቸው። እናትና አባት የሌላቸውን አስብ። ባልቴቱን ጎብኝ፣ የወደቁትን አንሳ፣ የታመሙትንም ፈውስ። በዚህ ምሽት ወደ አንተ የሚጠሩትንም እረፍትን አድርግላቸው። ቀኑን ሁሉ ለመንግሥት ወንጌል የደከሙትን ባርካቸው። የመላእክትን ጥበቃ በዚህ ሌሊት ከእኔ ጋር ይሁን። እኔን ሊያጠቃኝ የሚያሰረውን ሁሉ ይገሰጹ። የጥፋት መረቡን በዚህ ቤት ላይ ሊዘረጋ የሚዘጋጀውን የመናፍስት ኃይል ያድክሙት። የታወከ ሌሊት እንዲሆን የሚያደባውን የጠላትን ምኞት ከንቱ ያድርጉት። ስምህ ይጠብቀን ከለላና ጥላ ሆኖ ለማለዳው ብርሃን በሰላም ያበቃን ዘንድ ለዘላለሙ አሜን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህም ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛ የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ካንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።